ውሸትና ተንኮል ጓደኞች ነበሩ። እውነትን ለማጥፋት እንዲህ ተማከሩ። እውነት የተባለው ይሄ ጠላታችን መጥፋት አለበት ጭራሽ ካለማችን። እኛ እየተጠላን እሱ እየተወደደ ብዙ ጊዜ አለፈ ዘመንም ነጎደ። የኛ ብቻ ይሁን መላው ሀገር ምድሩ ውሸትና ተንኮል እንዲህ ተማከሩ። ከለታት ባንዱ ቀን ተንኮል እያደባ ከውሸት ጋር ሆኖ ከእውነት ቤት ገባ። እውነት ከጓደኞቹ ሰላምና ፍቅር በደስታ በሐሴት ይጫወቱ ነበር። ተንኮልም በድንገት እውነትን ተማታ፣ ፍቅርም አዘነ፣ ሰላምም ተቆጣ። ውሸት ብቅ አለና ከተደበቀበት ከተንኮል ጋር ሆኖ እውነትን ገደሉት። ሰላምና ፍቅር እጅግ እያዘኑ እንቀብረው ዘንድ ስጡን አስከሬኑን ብለው ተማጸኑ። ውሸትን በእንባ እውነት ተቀበረ ከመቃብር ገባ። ዓለምን የመግዛት ብርቱ ዓላማቸው ውሸትና ተንኮል ሞላ የልባቸው። አንድ ቀን አቶ ውሸት ተነስቶ በጠዋት የሰፈሩን ሰዎች ደስታ ሲመለከት ተጠራጠረና ወደ ቀብሩ ሮጠ። ልክ እንደደረሰ በጣም ደነገጠ። እውነት ተፈልጎ መቃብሩ ሲታይ ምንም ነገር የለም አንዳችም የሚታይ። አወይ ልፋታችን ተንኮል መተህ ብታይ፣ እውነት ከቶ አልሞተም አርጎ ነው ሰማይ። እውነት ከቶ አልሞተም አርጎ ነው ሰማይ።